Mulan. Kaletat band gize bahan China fazo inor neber. Benugusu tor ust tawagi neber. Mulan imtibal qonjolish neberechu. Mulan ya batwan tetk tordallech. Bizun gize tetkun lebsa raswan bemestot yayish tetdenqallech. Oh Mulan, min yaderekshi new. አባዬ ለምን እንዳንተ ጦረኛ አልሆነም? ምክንያቱም ሴቶች እንዲዋጉ ስለማይፈቀድላቸው ነው ልጄ። ሊጎዱ ይችላሉ። ቤታቸውን ማስተዳደር አለባቸው። ግን እኮ ሴቶቹም እንደወንዶች ጎበዝ ሊሆኑ ይችላሉ። አዎ ልጄ ይሁን እንጂ ጀነራሉ ሴቶች ጦር ሜዳ እንዲውሉ አይፈቅድም። አንድ ቀን ያን ቻይና ንጉስ ሁን የተባሉት ጦሩን ሊያጠቁበት እንደሆነ ተረዳ። ሁኖች በጣም ጨካኝ በሆነውና መሬታቸውን ሊነጥቃቸው በሚፈልገው ሻንዩ ነበር የሚመሩት። ጦራችን በጣም ትልቅ አይደለም። ከእያንዳንዱ ቤተሰብ አንዳንድ ሰው ለዚህ ጦርነት መመዝገቡን እፈልጋለሁ። መብዛቱ ጥሩ ነው። ወዲያው ወሬው ፈጥኖ ስለተስፋፋ ከእያንዳንዱ ቤተሰብ አንዳንድ ሰው ከተራራው ስር በጀነራሉ እጅ እንዲሰለጥን ተላከ። ይሁን እንጂ በነሙላን ቤት አንድ ያልተጠበቀ ነገር ሆነ። መሄድ አለብኝ። ይሄ የንጉሱ ትዕዛዝ ነው። ግን እኮ አንተ ጤነኛ አይደለህም። እንዴት ነው ጦርነቱን ትወጋው? ችግር የለውም። ሀገሬና ህዝቤ ይፈልጉኛል። ነገ ወጥቼ መሄድ አለብኝ። አይሆንም። በጣም አባቴ ታሟል። እነዚህ አስቸጋሪ ተራራዎች ናቸው። ሌላ ቀርቶ ጀነራሉ ጋር የመድረስ አቅም የለውም። አገሬ አደጋ ላይ ነው ያለችው። አባቴ ይሄንን እንዲያደርጋል ፈቅድለትም። ሙላን ተስፋ የምትቆርጥ አይደለችም። ምን ማድረግ እንዳለብኝ አውቃለሁ። ከተራራው ስፍራ ሄጄ ሰለጥናለሁ። ለሀገሬ ዋጋለሁ። ውኖችንም አጠፋቸዋለሁ። አዝናለሁ አባቴ። ነገ በማለዳ እንደምትናደድ አውቃለሁ። ይሁን እንጂ አንተን ማጣት አልፈልግም። ሀገሬ ስትደፈር ቁጭ ብያለሁ። ተዛዝን ስላላ ከበርኩ ይቀርበለይ። ግን ይህንን ጦርነት እንደወንድ መዋጋት ካለብኝ እንደዚያው ሆኜ መገኘት አለብኝ። ከዚያም በኋላ ጠንካራዋ ሙላን ወደ ንጉሱ ጦር አዝማች ወደ ጀነራሉ ሄደች። ሴቶች ጦር ሜዳ እንደማይፈቀድላቸው ታውቃለች። ለአባቷና ለሀገሯ ያላት ፍቅር ከልብ የመነጨና እውነተኛ እንደሆነ ታውቃለች። በአሁኑ ሰዓት እርሷ ሴትሁን ወንድትሁን ምንም ግድ አልነበራትም። እርሷ ተዋጊ ናት። ስሜ ቼንግ ነው ብለሃል። ትክክል ነው? የጦር ልምምድስ እንዴት ነው? እውነት ነው ጄኔራል፣ ስሜ ቼንግ ነው። የኔ የውጊያ ብቃት እንደዚህ እንዳሉ ልምድ ያላቸው ተዋጊዎች ፍጹም ላይሆን ይችላል። ግን ይመኑኝ፣ ምንም አይነት ቅሬታ እንዲገባዎት አላደርግም። ስሜትህን በጣም ወድጀዋለሁ ቼንግ። ስልጠና ነገ እንዲጀመርልህ አደርጋለሁ። ሙላን በጣም ጠንካራና ብቁ ነበረች። በሰፊ መዋጋቷን ብቃት ፍጹም ለማድረግ ስልጠና አርጋለች። በጣም ፈጣን ተማሪ ነበረች። ሌሎች ሁሉ ደክሟቸው ሲያርፉ እርሷ ለማቋረጥ ለማመር ነበር። ሙላን በጣም በፍጥነት ነበር በጦር ውስጥ ተቀባይነት ያገኘችው። ጦረኛ ጓደኞቿ በራሷ ያላትን መተማመንና ስሜቷን ወደውላታል። ሙሹ በሙላን ልምምድና ስልጠና ብቃት በጣም የተገረመ ሌላም ሰው ነበር። የክብር ዘበኛው ድራጎን ሙሹ። ሙሹ ከሙላን የተላከ አበረታች መልአክ ነበር። ሙላን ከቤቷ ወጥታ ወደ ጦር ማሰልጠኛው ተራራ ስትጓዝ እናቷ አይታት ነበር። በጣምም ስለፈራች ወደ አምላኳ ጸለያ ነበር። ኦ አድነን፣ ልጄን ጠብቅልኝ። አትጨነቂ፣ አይዞሽ፣ ብርቱ ልጅ ነች። እሷ ወርቅ ልብ ነው ያላት። ሙሾ ደግሞ ጠባቂ መልአኳ ነው። እርሱ በደንብ ይጠብቃታል። ሙሹ ሙላንን የሚጠብቃት ለዚህ ነበር። ሙላን ጠባቂ መልእክተኛ አጠገቧ መኖሯን አታውቅም ነበር። ይሁን እንጂ ሙሹ ከአይኑ እንድትርቅ አይፈቅድም ነበር። ምን ያህል ጎበዝ እንደሆነች ይው ብቃቷን የምታረጋግጥበት እድል ይሰጣት። ሙሹ አንድ ደብዳቤ ፈጥሮ ጽፎ ሊሽዋን ወደ ተራራ በሰልፍ እንዲሄዱ ሊያደርግ አሰበ። ሁኖች ከተማዋን አጥቅተዋል። ወደ ተራራው እንድንሄድና የቀረውን ጎሳዎቻቸው እንድናጠፋ ታዘናል። ግልጽ ነው። ተዋጊዎቹ በሙሉ ወደ ተራራው ተመሙ። ይሄ ግን በጣም ስተት መሆኑን አልተረዱም ነበር። ሁኖች ከተማዋን አልወጉም ነበር።
በተራራው ስር ተደብቀው የንጉሱ ጦር አንድ ስህተት እንዲሰራ ይጣባበቁ ነበር። ሁኖች የንጉሱን ጦር አደቁ። ከሁኖች ጋር ሲወዳደሩ የጦሩ ቁጥር ጥቂት ነበር። ብዙ ተዋጉ። ነገር ግን ምንም ጥቅም አልነበረውም። ወዲያውም ቆይ አንድ ሐሳብ አለኝ። ሙላን አንዱን መድፍ በመውሰድ በተራራዎቹ መካከል ተኮሰች። ተኩሱም በረዶን ካለበት ንዶ ሁኖች በተደበቁበት ቀበራቸው። ዝራፍ ዝራፍ አሸነፍን! ዝራፍ ዝራፍ አሸነፍን! ዝራፍ ዝራፍ አሸነፍን! ይሁን እንጂ መድፉ ሙላንን አቁስሏት ነበር። ከመሬት ላይም ወደቀች። ሁሉም በዙሪያው ከበቧት። ጦረኛው ካለችበት ሊያነሳት ሲል የራሷ ቆቦልቆ ወደቀ። የሚያብረቀርቅ ረጅም ጸጉሯ በንፋስ ኃይል ይርገበገብ ጀመር። ኦ ቼንግ፣ ይህንን ያህል ረጅም ጸጉር እንዳለው አላውቅም። ኦ ሄልሜቴን፣ የት አለ ሄልሜቴ? ድምፅህ ምን ሆነ ቼንግ? ጉሮሮ ተጎድቷል እንዴ? ቆይ ቆይ ቆይ፣ አንቺ ቼንግ አይደለሽም። አንቺ ወንድ አይደለሽም። አንቺ ሴት ነሽ። አንቺ ሴት ነሽ። ማን ነሽ? ኦ ይቅርታ ጄኔራል፣ እኔ ጠላት አይደለሁም። እኔ ፋሙላን ነኝ፣ የቫዙ ልጅ። አባቴ ታሞ ስለነበር ራሱን እንዲጎዳ አልፈለግኩ። እኔ ሀገሬን ወዳለሁ፣ ጦርነት ግን ለሴቶች አይፈቀድም። መዋጋት ስለፈለግኩ ራሴን ደብቄ መጣሁ። ይህን ያደረግኩት ማጥፋት ስለፈለግኩ አይደለም። አንድ ችግር ግን ተፈጥሯል። አጭበርብረሽናል። ሁኖችን እንድናሸንፍ ስላደረግሽ ብቻ ሕይወትሽን አተርፈዋለሁ። ነገር ግን ከዚህ በኋላ መዋጋት አትችም። አሁን ወደ መንደርሽ ተመልሰሽ ሂጂ፣ ዳግመኛ እንዳትመጭ። ሙላን በጣም አዘነች። ሙሹም ሙላንን ተከተላት። በተራራው መካከል እያለፈች ሙላን አንድ ልዩ ድምፅ ሰማች። እነዚያን ድምፆች እየተከተለች እንዴ፣ ሃኖች አሁንም በሕይወት አሉ እንዴ? ወደ ከተማው እየገሰገሱ ነው። ጄኔራሉ ማስጠንቀቅ ይገባኛል። ሙላን ወደ ሊሻን መሮጥ ጀመረች። ጀነራል! ጀነራል! አንቺ እንዴት ብትደፍሪ ነው? ጀነራል፣ ሃኖች በሕይወት አሉ። ወደ ከተማው እየገሰገሱ ነው። ንጉሳችን በአደጋ ላይ ነው። እንዳምንሽ የሚያደርግ ምንም ምክንያት የለኝም። ሂጂ። አይሆንም። አሁን ምን ማድረግ እችላለሁ? በፍጹም ሽንፈት አልቀበልም። መሞከር አለብኝ። ንጉሴንና ሀገሬን ማዳን አለብኝ። ሙላን ሁኖችን በራሷ ለማስቆም ቆርጣ ተነስታለች። በፈረሷ እየጋለበች ወደ ከተማው ገሰገሰች። በመካከልም ያንን ቼንግ ለምንድን ነው የማምነው? ማለቴ ያችን ሙላንን። ግን እኮ ጦሬን አድናለች። ብቁ የሰይፍ የውጊያ ስልትም አሳይታለች። የተናገረችው ነገር እውነት ቢሆንና በእርግጥም ንጉሡ አደጋ ላይ ቢሆንስ? ይህንን አልፈቅድም። እኔ እያለሁ አይሆንም። አሁን ጦሬን ይዤ ወደ ከተማው መዝመት አለብኝ። አሁን። ስለዚህም ሙላን ከተማዋና ንጉሡን ለመጠበቅ ገስግሳለች። የንጉሡ ጦርም ወደዚያው እየሄደ ነው። ሙላን ወደ ከተማው ስትገባ የተወሰነ ቁጥር ያላቸው ሁኖች የከተማውን በር እንዳቋረጡ አየች። አይሆንም! ይሄ ማለት እኮ ቤተ መንግሥት ገብታችኋል ማለት ነው። ንጉሴን ፈጥኜ ማዳን አለብኝ። ሙላን ወደ ቤተ መንግሥቱ ገስግሳ ስትደርስ ንጉሡ ቀድሞ ተማርኮ ጠበቃት። አይሆንም! አሁን ምን ማድረግ አለብኝ? ቆይ አንድ ሐሳብ መጥቶልኛል። ኦ ሁሉን ቻዩ ሻኒዩ፣ በሕይወት ስላየሁህ ደስ ብሎኛል። ምን ምን ማለት ፈልገሽ ነው? ማንም እኔን ሊጎዳኝ አይችልም። አንቺ ቆንጆ ሴት። ያንን ነው የነገርኩት። ይሁን እንጂ ከእነርሱ ጋር ስትወዳደር ምንም እንዳልሆንክ እያሰበ ሲስቅብኝ ነበር። ቆይ ማን ነው እሱ? ቼንግ። ቼንግ? ቼንግ ማን ነው? ከንጉሱ ጦረኞች አንዱ ተዋጊ። ወታደሮችን ከተራራው መካከል በረዶ በላያቸው ላይ ጭኖ የቀበራቸው። ኦ ያ ትንሽ ሰው። አዎ አዎ፣ አንተ ባትሞትም እንኳ እርሱ ራሱ በገዛ እጁ እንደሚገጥምህና እንደሚያሸንፍህ ይናገራል። ይሁን እንጂ በሕይወት እንዳለህ አያውቅም። ጣሪያ ላይ ነው ያለው። ለምን አትከተለኝምና ቀድማ አታጠቃው? በጣም ደስ ይለኛሉ። ወታደሮች ንጉሥ እንዳይንቀሳቀስ ጠብቁት። የዚህችን የቼንግን ብቃት ማየት እፈልጋለሁ። ሻንዩ ሙላንን ተከትሏት ሄደ። ሙላን ወዲያው ከኋላ ወደፊት ከገፈተረችው በኋላ ሰይፏን ከልብሷ ውስጥ መዛ ወጣች። ምን? የት አለ ያ ቼንግ ያልሽው? ደግሞ ለምንድን ነው ሰይፍ ያሽው? ቼንግ
ወታደሮችን ከበረዶ ውስጥ የቀበረው ሰው ከፊት ቆሟል ሻንዩ እንዴት ብትደፍር ነው ህዝቤን ያጠቃው ዛሬ በጄ ተወድቃል ሴት ወረኛ ለምን ሴት ስለሆንኩ ፈራው እንዴ አይዞህ አታስብ በቀላሉ አልገጥመህም እንዴት ብትደፍረኝ ነው ሻንሱ ተነፈሰ ሙላን ንጉሷን ልታደን ከደረጃው ፈጥና ወረደች አንድ ነገር አስገረማት ጀነራል ሊሻን ንጉሱ ቀድሞኑ በጀነራል ሊሻንና በወታደሮቹ ነፃ ወጥቶ ተለቆ ነበር አሁን ሻንዩ እንዳበቃለት ሰው ሁሉ አውቋል ሁኖች ተይዘው ወደ እስር ቤት ጉድጓድ ተወርውረዋል ህዝቡ ሁሉ በሁኖች ላይ የተገኘውን ድል በማሰብ መጨፈር ጀምረዋል ሃን ቻይና በብርቱዋ ተዋጊ ሴት ተደስቷል በፋሙላን የንጉሱን ሰራዊት አንደኛ ደረጃ ኒሻንና ጋሻ ተሸልማለች ሙላን ሽልማቱን ተቀብላ ንጉሱን በማመስገን ወደ ቤተሰቦቿ ተመለሰች ኦ ሙላን በደህና በመመለስሽ በጣም ደስ ብሎናል ፈርተን ነበር ይቅርታ አድርግልኝ አባቴ በፍጹም ልጄ በጣም አኩርተሽናል እኔም በጣም ኮርቻለሁ ምን? ማን አንተ? እኔ ጠባቂ መልእክተኛሽ ነኝ ሁልጊዜ ብቃታቸውን ለማሳየት በእምነት ከሚመጡ ሰዎች ጋር ሆናለሁ ለአባትሽና ለአገርሽ ያለሽ ንጹሕ ፍቅርና ብርታት በብቃት አሳየሽ በጣም የተዋጣልሽ ጦረኛ ነሽ ሴቶች ከልባቸው አምነው ከተነሱ ውጤታማ እንደሚሆን አስመስክረሻል አዎ እኔም እንዳንቺ ያለ ሴት ልጅ ስላለኝ ኮርቻለሁ